በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ቤተሰብ የሆናችሁ ውድ ኦርቶዶክሳውያን የተዋሕዶ ልጆች፣ አንድ አምላክ በሚሆን በኃያሉ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንዴት አደራችሁ? እንዴት አላችሁ? እንዴት ቆያችሁ? በቸርነቱና በምሕረቱ ብዛት ጠብቆ ለዚህ ሰዓት ያደረሰን አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አንድ ቤተሰባችን ያቀረቡት ጥያቄ አለ። እሱም ምን ይላል? ሙሴ እና ኢየሱስ ክርስቶስ የሚመሳሰሉበት በምንድን ነው ይላል። እንግዲህ ጥያቄያችን ምናልባት ለዚህ መነሻ የሚሆን ሀሳብ ራስዎት ምናልባት መጻሕፍት ወይም ደግሞ መምህራን ሙሴንና ጌታን ሲያመሳስሉ የሰሙበት አረፍተ ነገር ካለ እሱን ራሱን ማንሳት ነበረበት እንጂ ለዚህ መነሻ የሚሆነውት ይመሳሰላሉ የተባለበትን አንቀጽ ሲነግሩን ነው። እንግዲህ ያኔ ነው ልክ ነው፣ በዚህ ነው የሚመሳሰሉት፣ ወይም ይሄ አባባል ልክ አይደለም የምንለው ሁሉም የእግዚአብሔር አገልጋዮች በየዘመኑ ያስነሳቸው በሆነ ምስጢር በሆነ ጥበብ የሆነ መልእክት እንዲያስተላልፉ ያደረጋቸው ለእሱ ለሚመጣው ምሳሌ ሁሉንም ታላላቅ ቅዱሳን ነቢያትን የእግዚአብሔር ሰዎችን በዘመናቸው ሳያውቁት ሳይረዱት ያው ምን እንደሚሆን ለምን እንዳደረጉት ሳያውቁት ያለፈዋል። እነ ያዕቆብም ለጌታ ምሳሌ የሚሆኑበት ነገር፣ ይስሐቅ ለጌታ ምሳሌ የሚሆንበት ነገር አለ አይደለ? ይስሐቅ እንግዲህ ያን ጊዜ አብርሃምም በእግዚአብሔር መንፈስ እየተመራ ይስሐቅም የእግዚአብሔር መንፈስ እየመራ ወደ ተራራ ሄዶ ንጹሕ መስዋዕት ሊሆን ነበር አይደለም እንዴ? በእሱ ፋንታ ሌላ በግ መጣ። ስለዚህ ለጌታ ምሳሌ ነበር። አዎ ይስሐቅ ማለት ነው። ያዕቆብ ሄዱ በዚያ በተዘጋ ጉድጓድ ውስጥ ውሃ ለነዚያ ለጠየቁት እንዲረዳቸው ያንን ጥልቅ ጉድጓድ ለዘላለም ተዘግቶ የኖረውን ያንን ጉድጓድ በኋላም ጌታ እስከሚመጣ ድረስ አሻራው የነበረውን ሳብራዊቱ ሴቱ፣ ይሄ ሁሉ ለሚመጣው ለጌታ ምሳሌ ነው፣ የህይወት ውሃ ለሚያጠጣን ማለት ነው። እና ሙሴም እንደኔ ያለ ነቢይ እግዚአብሔር ያስነሳላችኋል ብሎ አዎ፣ ምንድን ነው ከሱ በኋላ የሚተካው ኢያሱ እንደሆነ ነገረ። ፍጻሜው ግን እንደሱ ያለ ነቢይ ብሎ ነቢይ ብለውታል። ያውም ከነቢያት በላይ የሆነ ነቢይ ነቢያት ያላደረጉትን ያደርጋል ብለዋል አይደለም? አዎ ብለውታል። ወገኖቹ እስራኤል ብለውታል ጌታ። ይህ ነቢይ ነው፣ ይህን የሚያደርግ ነቢይ ነው። ምናልባት ከነቢይም በላይ ስራ ነው ነው እና አንተ የምታደርገውን ማንም አያደርግም ብሏል ኒቆዲሞስ አላል። ከእግዚአብሔር ካልሆነ በስተቀር እግዚአብሔር የሆነ የእግዚአብሔርን ስልጣን ያለው ካልሆነ በስተቀር ይህን የምታደርገው ማንም አያደርግም ብሏል። የህግ ምሁር ነው። ስለዚህ ነው እንግዲህ ጥያቄያችን መቼ ለሚመጣው ለኢየሱስ ክርስቶስ ጥላና ምሳሌ ነው የሚሆኑት። እሱ ግን ለዚያ ሁሉ ጸጋ ሙሴን በዚህ አይነት ሁኔታ በሲና ተራራ ላይ ሆኖ ከእግዚአብሔር ጋር ተነጋግሯል። በዚያ የደመናውን ክብር በደመናው ላይ የተገለጸውን ክብር አይቷል። የተቀበለው ነገር አለ። እነዚህ በተለይ በዚያ በተራራው ላይ 40 ቀን ከህዝቡ ጠፍቶ እስከ ስጋት ድረስ ምናልባት በዚያ ተራራ ውስጥ እግዚአብሔር ተጣልቶት ወይም ደግሞ ብቃት አንሶት እሳት አቃጠለው ሌላ ነገር ሆነ ብለዋል ህዝቡ። የሚመራን የሚያስተምረን አባት የሚሆነን ሙሴ በዚያው በሄደበት ምን እንደሆነ አናውቅም ብለዋል እኮ እስራኤል ተደናግጠዋል። ስለዚህ ያ ሁሉ ምስጢር ለሙሴ ብቻ የተገለጸ ከእግዚአብሔር እጅ የተቀበለውን ነገር አለ። በዚህ ነገር ሁሉ በተለያየ ምስጢራት እንግዲህ ምሳሌ ልናደርገው እንችላለን። ግን እርስዎ በአንዱ ነገር ላይ ተመስርተን ልክ ነው ይሄ ነገር ሙሴ የእግዚአብሔር ወይም የወልደ እግዚአብሔር ሰው የሆነው ኢየሱስ ክርስቶስ ምሳሌ ይሆናል ልንል የምንችለው እንዲህ የሚባለው ነገር ወይም እንዲህ ተብሎ የተጻፈው ወይም እንዲህ ተብሎ የሰማነው ትምህርት ስለዚህ የሙሴ ለጌታ ምሳሌነት ምንድን ነው ሲሉ አረፍተ ነገሩን ነው እንጂ መልካም ነገርን ከመጋል ነገር ማመሳሰል ምሳሌ ማድረግ ክፉን ከክፉ ነገር ማነጻጸር ያለ ነገር በቤተ ክርስቲያን ማለት ነው። መተርጉማን ሁሉ ጊዜ
በሚስጥራቸው ይላሉ። ዛሬም ሊቃውንት አይከለከሉም። መጥፎውን ነገር ለመልካም ነገር፣ ፍጡርን ለፍጡር በበጎ ነገር ምሳሌ ማድረግ ያስፈልጋል። በዚህ ሌላው ወገኖች ሁላችሁም ሮብና አርብ ከምሽቱ 2 ሰዓት ተኩል ጀምሮ ላይ በላይ ባለን ፕሮግራም እንድትገኙ እግዚአብሔር ስም አደራላችኋለሁ። መከለን ግስ ዘለም ሰላም ለእግዚአብሔር ስም ይመስገን፣ አሜን።